ክቡራትና ክቡራን ያው እንግዲህ ወስን በተሰኘ አዲስ የትግሪኛ አልበሟ ተወዳለች ኤደን ገብረስላሴ ሞቅ አርጋችሁ ደግሞ ዋው ይጋፉ በጣም ያምራልና ባላበት ማ ባየር ላይ እንደምሰነበት ታዲያ ስታረፍ እሺ የሚያምር ሜካፕ ነው አይደል? አዎ። እንዴት ነው ያምርባታል? በጣም ስለያዩሽ በጣም ደስ ብሎኛል። Thank you። አዎ ማን ያሳመረሽ እንደዚህ? ማርዘል እድሜ ለማርዘል። አዎ ስሟን ሰማለው እንደውም አንድ ወዳጄ አንተን ፊት ብታገኘው አሪፍ ፊት ታረጋው ነበር አለ። አዎ ተደረበ ይሰደብሽ ማለት ነው? አይ እንደው እንደው አዋልሽ አሳምራሻለች በጣም ስለምታሳምር አልፋለሽ እንዴ ነው? እንዴት ነው እንዴ ዳውንሎድ? አዎ ተጭኗል። ዋው ሁለተኛ ልጅሽ? አዎ አብርሃም አልበም ብቻ አይደለም አልጅም እየሰራ ነው። እንዴት ታዲያስ? ጾታ አወቃችሁ? አዎ ምንድነው? ሴት ለምትመጣው አሴት ልጅ ባክ እንዴ ጽፋን ነገር በተመለከተ ከእናቴ ጋር ጠብ ነው። ባለፈው ወንድ ልጅ መሆኑን ገና አምስተኛ ወር ላይ ነው የነገርኳት ደውዬና ወለደች እንዴ አለች። አይ ያራውቀን በምን አያያችሁት? አይ አይታው ይድፋች በሱ ስራ ይገባል። አሁን አንዳንዴ ብዙ ሰዎች አሁን ጾታን አስቀድመው ማውቅ እንደው በእግዚአብሔር ስራ መግባት ነው ይመስላቸው። አዎ አንዳንዴ እንደዛ ነው። አንዳንዴ ደግሞ አላይ በቃ በኋላ ሰርፕራይዝ ሊሆን የሚሉ አሉ። አዎ ያው ጊዜው ደግሞ አሁን ዝም ብለህ ልብስ እንኳን መግዛት ብትፈልግ ሴት ከሆነች ፒንክ ይላሉ። ዘመኑን ያመጣውን መከተል ነው ምን ታረጋለህ። ስለዚህ አሁን ለሴቷ እየተዘጋጀሽ ነው ማለት ነው? አዎ እንዴ እናርግ የወንዱ ለኔ ስጭኝ እኔም ሁለተኛ ልጅ አለ የሴቷ ልስጥሽ እንደዋውጥና ለምን ወጪ ቆጣቢ አይነት እንደዛ ማረግ ይቻላል። ቸርስ ቸርስ ናይ ዲቢለት ግቢ ግቢ ግቢ። ኦ በጣም አስደሳች። ሁለተኛ ልጅሽ መቼ ነው የምታገኘው? ግንቦት አካባቢ ብያለሁ። የመጀመሪያ አልበምና ሁለተኛ ልጅ በጣም ደስ ይላል። እግዚአብሔር ምን ይሳነው። ወስን የሚለው አልበም አሉኝ አንዳንዶች። ወስን አብርሃም ገብረመድህን እንዴ በፍቅር ይያላችሁ ብዙ ቆየ መሰለኝ ሳይወስንና ያኔ የተሰራ ነው። ምን ዋጋለ ሁለተኛው ልጅ ሊወለድ ሲል ወጣሚሉ እንደው ጣጋ ያሉ ሰዎች ነገሩኝ። እነተ ነው ውሸት ነው? አይ ይሄስ የስም ማጥፋት ዘመቻ ነው። መቼ ተሰራ ነው? ይሄ ቆይቷል አክቹሊ ወስን አንድ 4 አመት ይሆናል 3 አመት። ሌሎቹ ግን የቆዩ ናቸው በጣም ግማሹ አንድ 4 5 አመት ግማሹ ደግሞ 7ም 8 አመትም 9 አመት ይቆያል። ስራው ከኛ ጋር ቆይቷል በጣም። መንገድ ላይ በቀደምለት አብርሃም ሲያልፍ የሆኑ ሰዎች አጠገቤ ነበሩ እና አወቀው ማን ነው የኤደን ባል እኮ ነው ማለት በዝና እየበለጥሽ ነው ወይንስ አልገባኝም። አይ እንደዚህ አብርሽን መብለጥ ትንሽ ከባድ ነው ግን ያው ራሱ ጥሮ ግሮ እንድታወቅ ያረገ ስለሆነ ቢሆንም ችግር ቅር የሚለው ማይመስለኝ ነው። የኤደን ባል ለመባል ዝግጁ ነው። ያየው ነበር በጣም አብርሃም ድፍት ብሎ አንቺ መድረክ ላይ እየዘፈንሽ ታገብኛለሽ አለና ጠየቀሽ በትግርኛ። ታስተውሻለሽ እንደ አጋጣሚ? አዎ በጣም የማይረሳ አጋጣሚ ነው። ምን ጠብቀሻል? ምን እየዘፈንሽ ነበር አልገባኝም። ክሪስማስ ጊዜ ነበር የፈረንጅ ክሪስማስ። አስቴር አወቀ አብርሽና ኃይሌ ሩትስ ነበራቸው ዋሽንግተን ዲሲ ሾው ነበራቸው። እኔ ወልጄ በሁለተኛ ወሬ ሆነ አጋጣሚ አው እንደዛ ነገር ነው። ከዛ ላይው ነው እሱን ላይው ሄድኩኝ። ጓደኛችን ሸዊት ነይ ተቀበዩዋለሽ አንቀውታ ብሎኝ ገባሁኝ ባክስቴጅ። ከዛ ሲዘፈን እኔ እየተቀበልኩ ነበር። ሲመጣ ሲከፍተው እንደዚህ አልገመትኩም። እና ሶኗ ነው በዛ ሰዓት ሄት ስለነበር ምዘፍን ነው የመሰለኝ። ልክ እንደዛ ሲያረግ በፊልም ምናምን እንደዚህ ሰርፕራይዝ ሲያረጋቸው እንደዚህ ሲጮሁ ምናምን ምንድነው ምናምን እል ነበር። እኔ ላይ ሲደርስ ያው አየሁት ማለት ነው ስሜቱ። ጮክ ብላ እንደው ምዘ የታደመ ሰው ሲነገረኝ ሀራይ ሀራይ እሺ እሺ ማለት ነው ሀራይ። በጣም ከመደሰት ሀራይ። አብርሃም እኛም እናቀው አብርሃም ገብረመድህን አለ ቤት ውስጥ ምን አይነት ሰው ነው? በጣም ጥሩ አባት ነው። ቤተሰቡም በጣም የሚወድ ነው።
ዝምተኛ ነው ብዙ ጊዜ ውጭ ግን ቤት ሲሆን ሌላ ሰው ነው ይጫወታል ይጫወታል በጣም አው ቀልዳዋቂ ነው ቀልዳዋቂ ነው በጣም እያየው ነበር የተለያየ ያንቺን በረፎቶና እንደው አብርሽን በዚህ አጋጣሚ ውድ ባለቤትሽ ነው ካብርሽ ምንድነው የተለየ የምትወጅለት ታጋሽነቱን ታጋሽ መልኩ ደሞ በጣም ያው እንደው ከመልኩ የትኛው ማራኪ ጺሙን ልበለ ሱን የፈለከው አብርሃም ለምን እንደማይላጭ ጺሙን አሁን ነው የገባኝ እኔ እኮ እቺ ጉቬራ አድናቂ ይመስለኝ ነበር ለካ እቺ ጺም ትነካና ተብሏል ስለዚህ ባንቺ ስለሚወደድ ነው በጣም ለስላሳ ነው በጣም ደስ ይላል ሱን ተመችቶታል እንደዚህ አዎ መጀመሪያ ይመስለኛል ትግራይ ሰርከስ ውስጥ ነበርሽ አዎ በዚህ ሰዓት ዝነኛ ነበርሽ የማንን ዘፈን ነው ዘፈኙ ሰው እኮ ያበደ ነው እንግዲህ ኮፒ ነበር በዛን ሰዓት ምን ዘፈን ነው እሄም የእግር ኳስ ተጫዋች ነበር የጉና አዎ አድናቆቱ ሲገልጽ አዎ እና የኮፒ ነበር ምዘፍ ነው በዛን ሰዓት ገና ትንሽም ስለነበርኩኝ ሰው በጣም ትንል ነበር ትግራይ ሰርከስ ውስጥ ነበርሽ አዎ ትገለባበጭ ነበር አይ መገለባበጡ ላይ ጎበዝ አይደለሁ ጂምናስቲክ ምናምን አዎ ዝም ብሎ መሬት ይዞ ነው ሁሉም ነገር ግን ሁሉ ለገብ ነበርች ዘፍናለች አዎ ዘፍናለሁ አንድ አመት ለዘፈን ብዬ ገባሁና ገና አልተጀመረም ነበር በዛን ሰዓት ስለዚህ እንዳያመልጠኝ ምዝገባው እዛ ሰርከስ ጀመርኩኝ ስራ ደስ ይላል በጣም አንድ አመት ሰራው ከዛ ወደ ሙዚቃው ገባሁ ማለት ነው ፎቶዎችሽን ሳይ ምክንያቱም የድሮ ፎቶዎች እኮ ሙድ አላቸው አሁን እንዴት ያረክሽ አልገባኝ የድሮ ጓደኞች አው ደስ ሲል ፎቶ ቤት ነው ወይስ አልገባኝ አይ በየሰርከስ ስንተኛ አመት እንደሆነ አላቅም ግን የሰርከስ በየአመቱ እናከብራለን እራት እየተበላ ነበር እነሱ ጓደኞቼ ናቸው እና ባሉን እያከበርን ነው የድሮ ፎቶ እኮ ስሜት ሰጣል አይደል በጣም በነገራችን ላይ እኛ አሁን የልጅነት ፎቶ አለኝ እኔም ብዙ አወጣቸዋለሁ ታውቂያለሽ እኛ ሰፈር ትዝ የሚለኝ አንድ ፎቶግራፈር ነበረ ፎቶግራፈር የሆነው ተምሮ ወይ ምናምን አይደለም ወንድሙ ከአሜሪካን ካሜራ ስለላከለት ብቻ እና እኔ ደግሞ ዩኒክ የሆኑ ፎቶዎች ደስ በቃ ወጣ ያለ ፎቶዎችን መነሳት ወዳለሁና ሄጄ ትዝ ይለኛል ከዛፍ ላይ ስዘል ፎቶ እንድታነሳኝ ተደረገ ምን ችግር አለ ዛፍ መረጣ አለኝ ከዛ ዛፍ መረጥን ሰፈር ውስጥ በቃ እጄ ተነሳው ጨረስካልኩት አው ነገ መተው ሰዳለኝ በሚቀጥለው ቀን አያዋለው ዛፉ ብቻ ነው ምን ነው ዛፉ ብቻ እኮ ነው ስለው አንተማ ዘለልክ አንተ እኮ ዘለልክ አንተ ዘለይ እኮ ነህ እዚህ ጋር ሳስብ ልጅ ሆነሽ የቅዱስ ጊዮርጊስ መኪና ተደግፈሽ አሁንም ያልበምሽ ስፖንሰር ቅዱስ ጊዮርጊስ ነው አዎ እ ስፖንሰር እንደሚያደርጉሽ በፊት ታቂ ነበር ልጅ ሆነሽ እኮ ነው ይገርማል ወን ተብሎ አይ ነው የጊዮርጊስ ታምራት ነው ይሆናል እንግዲህ አስታውሽኝ ፎቶ አዎ ይገርም ነው ኬት ነው ያገኘሃቸው እኔ ራሴ ኬት እንዳገኘው አላውቅም ኤዱ ፖሊስ የፖሊስ የሰራተኞች ባል ቢሆን ወይ የፖሊስ ነገር ከሆነ ምንም ነገር አቋርጣን የምትሄደው እና ለፖሊሶች በጣም የተለየ አክብሮት አላት እንደውም አብርሃም መጀመሪያ ሲተዋወቃት ራሱ ሰላምታ ሰጥቶ ነው እና እውነት ነው ምንድነው አልገባኝ አዎ ማለት አባቴ ፖሊስ ነው እንሺ እና ሁሉም ነገር የሚያረጋውን ነገር ብዙ ጊዜ ለኛ ጊዜ አይሰጠንም ህዝቡን ነው የሚያገለግለው ምናምንና እንደ አባቴ ሁሉ ስለማስበው የፖሊስ ነገር ሲኖር እኔም ፋሚሊ ማለት ነኝ ለዚህ ሄዳለሁ ሰራለሁ በቃ ለፖሊስ ነገር በተጠንቀቅ ነው አለ በትክክል ዋ ለኢትዮጵያ ፖሊሶች በተለይ ህዝባቸው ለሚያገለግሉት በዚህ አጋጣሚ እኔም ምስጋና ማቅረብ ፈልጋለሁ በቃ ኢትዮጵያ ፖሊሶች አሁን ባለፈው አትንቅንቅኒ ሚለው ዘፈንሽ ማመቼም ትግርኛ ላይ ትንሽ ቀላይ ችግር አለብኝ አንድ ሰው በ50 ሺህ ብር አንዱን ሲዲ ገዛው ሚል ሪፖርት መስራታችን ትዝ ይለኛል አዎ ማን ነው ስሙን እንኳን እንዳትናገሪኝ ያለኝ ግን ዘፈኑን በጣም ወዶት ከዚህ በፊት ገና እኔ ትንሽ ይያለው ሰርከስ ውስጥ ይያለው ነው የሚያቀኝ ገና የ150 ብር ደሞዝተኛ ይያለው
በቃ እንድጎብዝ ሁሌም ለስራ ያክብሮት እንዲኖረኝ ነበር የሚመክረኝ። አሁን ይሄ አልበም ሲሰማው በጣም ደስ ብሎት በተለይ ቁጥር 3 በጣም ወዶት ለበርቺ ብሎ ነው የሰጠኝ 50 ሺህ ብሩን ማለት ነው። የመቀሌው አልበም ሪሊዝ እዛ በማርሽ ተቀበሉሽ መሰለኝ ተጋነነ ሚሉ ወገኖች ሰማው። አይ በቃ በጣም ማርሹ እንዴ ሆ ምናምን ሲል አይገባም ሚል ነገር አነበብኩኝ የሆነ ቦታ ላይ እና መልሳለሽ። አሁን እነዚህ ልጆች ማርሾቹ ማርሽ ባንዱ ከኔ ጋር አብረው ያደጉ የሰርከስ ልጆች ናቸው። ይሄ እንዴት እዚህ ቦታ ለመድረስ እንዴት ጥር እንደነበረ ያቃሉ። ሌላው ደግሞ እንደዚህ ሲቀበሉኝ ለኔ ብቻ አይደለም ይሄን አልበም ስሰራ ከኔ ኋላ ያልመጡ ብዙ አርቲስቶች አሉ። ብዙ ለዚህ ስራ እንዲሳካ የደከሙ ሰዎች አሉ። ስለዚህ የተቀበሉኝ ለአርቱ ክብር ነው። ስለዚህ ሁሉንም ማስረዳት አይጠበቅብኝም፣ ግን አርጉልኝ በየሚያረኩት ነገር አይደለም። ያላቸውን ለኔ ያላቸውን ፍቅር ለአርቱ ያላቸውን ፍቅር ነው ለመግለጽ ነው የወጡት። በዚህ አጋጣሚ እጅግ በጣም አርጌ ባለማርሾቹን ታመሰግናለሁ። በጣም አመሰግናለሁ። ከትግራይ ወደ አዲስ አበባ መቼ ነው የመጣሽው? በ97 እየሄድሽ ታያቸዋለሽ እንዴ? በየወሩ ዝም ብለህ አዲስ አበባ ሆነ መቀሌ ከወር በላይ አለማየት በጣም ከባድ ነው። ሁሌ ሄዳለሁ ለስራ። ስራም ባይኖር ይናፍቃል ሁሉም ነገር። ትሄዳለህ በየጊዜው ነው የምሄደው። በቀደም የአልበም ምርቃትሽ ነበረ። ሸራተን አዲስ ሼህ መሐመድ ሁሴን አላሙዲን ካንቺ ጋር እያወሩ ድንገት ኪሳቸው ሲገቡ አየሁ። ምን አወጡ? እኔ እንጃ። ማለት ሁሌም እንደምታውቀው ከአርቲስት ጎን እንደቆሙ ነው። እንግዲህ ይኸው እንደዛው ማለት ነው። ሞራል ሰጡ። አዎ በመ አይ ስለ ሼክ መሐመድ ሁሴን አላሙዲን አንድ ያየኋት ጆክ፣ ሰውየው መኪና ታክሲ ተበላሽቶበት ሰምተሽዋል? አልሰማሁትም። ተበላሽቶበት ታክሲ ጎማውን ሲታገል የሆነ ሰው መጣና ምን ሆነ ነው ጎማዬ ተበላሽቶብኝ? አይዞ በቃ አራቱንም ጎማ ቀይር ብለው እኛ ሰውዬ 10 ሺህ ብር ሰጡት። እንዴ በጣም አመሰግናለሁ፣ ግን ማልበል ስሜ ይቅር፣ ግን በዚህ 10 ሺህ ብር አራቱንም ጎማ ቀይር፣ አትሰቃይ። እሺ ለማንኛውም እንደው እግዚአብሔር ይስጥልኝም ለማለት ማልበል እኔ አላሙዲን ነኝ። እርሶማ ከሆኑ በጣም ያንሰኛል እንዴ 10 ሺህ ብቻ። ወደ የወደድኩ አትቀልድ ነኝ። አንዳንዴ ያጋጥማል። አዝናኝ ነው። ከአብርሃም ጋር እያየሁ ነበር አንድ ፎቶ። ባና እንግዲህ የመጀመሪያ ልጅሽ ባና ተባለ? አዎ። ምን ማለት ነው ባና ማለት? እቺ ጧት ላይ የምትወጣ ፀሐይ ብርሃኗ ብርሃን ማለት ነው። መስቀል ቀን ነው የተወለደው። ባናል ነው። ለሁለተኛዋ ስም ወጥቷል? ገና እስካሁን አላወጣም። አብርሽ ሁሌም መጨረሻ ላይ ነው እንትን የሚያደርገው። ለባና ይሳቅ ብየው ነበረ እኔ። ልክ እንደተወለደ ባና ብሎ ይዞ መጣ። ስለዚህ ምን እንደሚላት ስለማላቅ ካሁኑ ብዙ መጨነቅ አልፈለኩም። አይ ግን ስምሽ ያው የአልበምሽ መጠሪያ እሷ በተረገዘችበት ሰዓት የወጣው ወሰን ነው። ስለዚህ እሷን ወሰኔ ብንላት ወሰኔ እኮ አሪፍ ስም ነው። ከወሰንሽ በኋላ ነዋ ወሰን ብለሻል። ከዛ ወሰኔ የእኔ ስም ይሁንልኝ እያዝ እና ከሌሎች ጋር እናረጋለን። እንደ ወሰን ላይ ወሰን በቃ ቁረጥ ነው አይደለ? ወሰን ዲሳይድ። ሰው መቼም አንድ ወዳጄ ሰምቻለሁ ዘፈኑን አለኝ፣ ወስን ጥሩ ነው ግን ዝም ብሎ አይወሰንም። እንዴት አልኩት። አዋ እኔ ለመወሰን ከበደኛል። በላይ በላዩ ቆንጆ ነው፣ በላይ በላዩ ቆንጆ ነው፣ አንዷ ላይ ለመወሰን በጣም ይከብዳል አለና እንደውም ዘፈን አስታወሰኝ። ወይ አዲስ አበባ ገረገነት የፊቱ ሲበላ የኋላው ሲያሽት ማለት የፊቶቹ ታይ ወይ አሪፍ ነው ይሄን ስትይ ደግሞ ከኋላ ደግሞ የሚተካው ሌላና ብዙ ሰዎች በቃ እንዲህ ብለው ለመወሰን ግራ ገብቷል። ምክንያቱም አገሩ ሁሉ ቆንጆ ነው። አይ እንደዛም አይቻልም። በቁንጅና ብቻ እኮ አይደለም እንግዲህ፣ ያው ሁሉ ነገር ቆንጆ መሆን አለበት። ትዳር ሲባል ቀላል ነገር አይደለም። ዝም ብሎ መወሰን አይደለም፣
አሁን ለምሳሌ እዚ ግጥሙ ላይ ጊዜ አንድ ላይ የነበሩ ሰዎች ናቸው እንደ ጓደኛ ግን ብዙ ጊዜ ፈጀበት ስለዚህ እንዲወስን የሷም እድሜ ይሄዳል ቆማ አይጠብቅም እንደወንድ ወስን ነው ትምርቴንም ጨረስኩ ጓደኞቼ ማገቡ ከእንግዲህ ወዲያ ምንም ምክንያት የለኝም ስለዚህ ዲሳይድ መወሰን አለብህ ነው ዝም ብሎ ግን ትዳር ላይ ዝም ብለ ስለተዋወቅ ወዲያ ወስነ ትዳር ላይ መግባት አይደለም እንዴ ለመወሰን ምን ምን ያስፈልጋል ታያለሽ ምክንያቱም ብዙ ያልወሰኑ ሰዎች አሉ እንዴ አንድ ሰው ይሄ ይሄ ካለው ቢወስን ምትዩ ነገር አለ ምክንያቱም ትዳርን በተመለከተ አንዳንዱ ግድ የለም በጨ በጣም ተገብቶ ዋን ነው የሚያስፈልገው ለትዳር ፍራሽ ነው ብሎ የሚያስባል አንዳንዱ ፍራሽ ነው ሰራታይ ነገር ይላል ፍራሽና ማንቆርቆሪያ ካለ ምን ችግር አለም ይላል አንዳንዱ ደግሞ እንዴ ቤት የለም መኪና ብዙ ነገሮችን ካልተሟላም ይላል ኤደን ወስነን ስትዘፍን የትኛውን ውሳኔ ነው ወስነን የምትለው እንግዲህ አንድ ትዳር ላይ ሆነ ላይክ ጓደኛም ሆነ ዋናው መግባባት መቻቻልህን ለስራ ያለህን አክብሮት እርስ በርስ መከባበርህን ከዛ በኋላ ሰርተ የተወሰነ ነገር ኦፍ ኮርስ ያስፈልጋል ግን አንድ ላይ ሆነህም ማደግ ይቻላል ስለዚህ ዋናው የሚቀድመው መተሳሰቡና መዋደዱ ነው ብዬ ነው የማስበው ተስማማላችሁ በፊት ሰርከስ ይያለች እንግዲህ ከሰርከስ ጓደኞችሽ የሰማሁት ነው የሆነ መኪና ስር ሄዳ ግጥም ስትጽፍ ትታያለች ከዛ ደግሞ ከትግሪኛ ዜማዎች ውጪ ሱዳንኛም የተለያዩ ብሄር ብሄረሰቦችን ዜማ ትጫወት ነበር ብለውኛል እነት አው ኖርማሊ ሰርከስ ማጀቢያም እኛ ነበርን መንሰራው ብሄር ብሄረሰቦች የውጭም እስከ ሱዳንም ሲመጡ እንዘፍናለን እና ብዙ የቫራይቲ ያለው ዘፈኖች አጠና ነበር ፍላጎቱም በጣም ስለነበረኝ አዲስ ስራ ሲወጣ የሚቀድመኝ የለም ቶሎ ብዬ ሰምቼ ግጥም ጽፌ ወዲያው ማጥናት ነው እንዴ በዚህ ስራ ላይ ለተሳተፉ ብዙ ሰዎች ናቸው ሳያቸው ማን በጣም ብዙ ሰዎች አሉ ምን ማለት ትፈልጊያለሽ ለሁሉም አሁን እዚህ ግጥምና ዜማ ላይ ብዙ ብዙ አርቲስቶች አሉ አንዱን ጠርቼ አንዱን እንትን ላለ ማለት በብዛት ዜማው ላይ የተሳተፉ በብዛት ስንሰራ አንድ ላይ ፋሚሊ ሆነን ነው የምንሰራው ዜማ ስንሰራ የኔን የሚባል ነገር የለም ኪቦርድ ማሙሽ ልጅ በላይ ሀየሎም ይዛል ክራር አስመሉ አብርሽ በግሩፕ ሆነን እንሰራና ጥሩ ጥሩ ነገሩን ነው የምንመርጠው በብዛት እዚህ ዜማ ላይ አብርሽ አስመሉ ተክሉ የማነ እና አንድ ዘፈን ደግሞ የምስግና ገብረ ሚካኤል ዜማ ነው በብዛት የሰራው ግጥሙን ምስግና አረጋይ ፎንኬ ይባላል ሁለት ዘፈን ደግሞ ዳዊት ሰለሞን ገጣሚ ዳዊት ሰለሞን ሰርተውልኛል አንዱን ደግሞ ምስግና ግጥምና ዜማውን ይሰራልኝ አቀናባሪዎች ስምንቱን ዘፈን የሰራው በማቀናበር ልጅ በላይ ሀየሎም ነው ይሰራልኝ አንዱ በረከት ወልዱ አንዱ ደግሞ አበጋዝ ክብረወርቅ የሰሩልኝ ናቸው ወስል ላይ አትንቅንቅ በጣም የተወደደ ልጅ ዘፈን ግጥምና ዜማው የማን ነው ዜማው የሰለሞን ወድ ባይረ ዜማ ነው ግጥሙ ደግሞ የፍሳ ዞር ይሆንና የብዙ አርቲስቶች ስብስብ ነው ሁሉንም እዚህ የተሳተፉትን እጅግ በጣም አርጌ ላመሰግን ወዳለሁ እጅግ በጣም እስኪ ዝግጁ ከሆነ ባንዱ ከባንዱ ጋር ከአዲሱ አልበሟ ቀደም ሲል የተባለውን አትነቅንቄን ተነቀንቀዋለች አድራ በመድረኩን ተብሎ ይጣበቃልና መልካም እድል ቴንክ ዩ ዋካቹ ለይዱ ለይ